ብፁዕ አባ ተክለ ሃይማኖት ዘኢለ ገዳማት እምኀበ እግዚኦ ደብረ ሊባኖስ በፍሳው ሰላም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባታችን አቡነ ተክለ ሃይማኖት ለስም አጠራሩ ክብር ይግባውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በነሐሴ 24 የሰጣቸውን ቃል ኪዳን እንዲህ በማለት ማንበብ እንጀምራለን። ድካም በማብዛት እንደ ነቢያት፣ ወንጌልን በማስተማር እንደ ሐዋርያት፣ በመገረፍ እንደ ሰማዕታት፣ አጥንቱን ከሥጋው ጋር እስኪጣበቅ ከሰውነቱም ማለቅ ብዛትና የሚያቃጥለውን ላብ እንደ ደም ጅረርታ በማስፈሰስ ከስግደቱ የተነሳ የሰውነቱ መለያ እስኪቆጠር ድረስ ተባዕትዎን በመያዝ እንደ መነኮሳት ሆኖ መንፈሳዊ መገዛቱን ለመጨረስ ቆርጦ ተነሳ። ጸሎቱም እንደማይደርቅ ውሃ ምንጭ ወይም እንደ ትንፋሽ ሌሊትና ቀን የእንባውን ማወራረዱ ያለ ልክ ነበር። ከሁሉ ግን የሚበልጥ ሥራው የሥጋ ፈቃድን መተውና መንፈስ ቅዱስን የተሞሉ አባቶች የከለከሉትን ውዳሴ ከንቱን መናቅ ነው። እንደዚህ ባለ ሥራ ሳለም ለስም አጠራሩ ስግደት የሚገባው ጌታችን ኢየሱስ ክርስቶስ ወደ እርሱ መጣ። ለስም አጠራሯ ስግደት የሚገባት በሁለት ወገን ድንግል የምትሆን እመቤታችን ቅድስት ማርያም አብራው ነበረች። 15ቱ ነቢያት፣ 12ቱ ሐዋርያት፣ ብዙዎቹም የሰማይ ሰራዊት፣ የመላእክት አለቆችም የብርሃን ልብስ ይዘው መጡ። ብፁዕ አባታችንንም ፈጣሪው እንዲህ አለው፣ አጄ ተክለ ሃይማኖት ሆይ እንዴት አለ? ከድካምና ከሐዘን ወደ ዘላለም ድሎትና ወደ እረፍት፣ ከባርነት ወደ ነፃነት ላወጣ ወደ አንተ መጥቻለሁ። መታሰቢያህን የሚያደርግ ስምህን ለሚጠራ ሰው ሁሉ እኔ እስከ 10 ትውልድ እምረዋለሁ ብዬ በእውነት እነግርሃለሁ። ቤተ ክርስቲያንንም ለሠራ በሰማይ የመንግሥት ቤትን እሠራለታለሁ። የገድልንም መጽሐፍ ለጻፈ አንተን በመተማመን ላጻፈው በሰማይ በሕይወት መጽሐፍ ስማቸውን እኔ ጽፋለሁ። በስምህ እንግዳ የተቀበለውን እንግዳ ሆኖ ወደ እኔ በመጣ ጊዜ እኔ እቀበለዋለሁ፣ በቤቴም ጥላ አሳርፈዋለሁ። በስምህ ለተራበ ያበላ የሕይወትን እንጀራ እኔ አበለዋለሁ። በስምህ ለተጠሙት ያጠጣውንም ከጎኔ ከፈሰሰው ደም ምንጭ እኔ አጠጣዋለሁ። ደስ ብሎት በዓልህን ያከበረውን ሁሉ በሺው ዓመቱላ ከአንተ ጋር እኔ አስቀምጠዋለሁ። በስምህ የታረዘውን ያለበሰ የሚያበራውን የብርሃን ግምጃን ያለብሰዋለሁ። ለቤተ ክርስቲያንህም ነጭ ስንዴና ሜሮን ዘቢብና ዕጣን የሚያገባውን እኔ ጸሎቱን እሰማዋለሁ፣ ኃጢአቱንም ይቅርለዋለሁ። ከዚህ ሁሉ ድሃ የሆነ ሰው ቢኖር በመታሰቢያ ቀን ያዘነውን ቢያጽናና ድውዩንም ቢጠይቅ ለመታሰቢያ በሚደረግበት ሁሉ ቅጠል በመቁረጥም ቢሆን ወይም እንጨት በመፍለጥ ውሃ በመቅዳትም ቢሆን በዚህ ሁሉ ቢራዳና ቢያገለግል እኔ መንግሥተ ሰማያትን አበቋለሁ። ከሩቅም ከቅርብም ቢመጣ ወደ መቃብሬ ሄደውን እኔ ወደ መቃብሬ ወደ ኢየሩሳሌም እንደ ሄደ ቆጥሯለሁ። በመታሰቢያ ቀን ሥጋዬን ደሜን የተቀበለውንም ስማቸው ከተጠራው ገድላቸው ከተነገረው ልጆቹ ጋር እኔ እደምረዋለሁ። ሥጋዬን ደሜን መቀበል ባይቻለው ከመታሰቢያ ማዕድ የወደቀውን ፍርፋሪ ቢበላ እኔ ኢየሱስ ቃሌ የማይታበለው በሰማያዊት ኢየሩሳሌም በባለሟልነት እንዲቀርብ ሥልጣን እሰጠዋለሁ። ስለ ሃይማኖቱም በመንግሥተ ሰማያት ከአንተ ጋር አኖረዋለሁ። አንተ ከተቀበርክበት ቤተ ክርስቲያንን በታነጸበት ቦታ የተቀበረ ሁሉ በእኔ ዘንድ ዋጋ አለው። ገሃነመ እሳትንም ከቶ አያይም። ስሙ በሕይወት መጽሐፍ ያልተጻፈውም ሁሉ በቦታ አይቀበርም። ከጉር እስከ ሸምን ወንዝ ድረስ የተቀበረውን ሁሉ ምሬልሃለሁ። ለአንተም ለዘላለም መታሰቢያ የሆንልህ ዘንድ ቃል ኪዳን ሰጠሁ። እነሆ መቀዳደምህን ጨረስ፣ ሃይማኖትህንም ጠበቅ። በጥቂቱ የታመንክ የሆንክ ቸር ባሪያ ሆይ እንደ ባህር አሸዋን
ናቸውና እንደ ሰማይ ከዋክብት ብዛታቸው ስለማይቆጠሩ አንተም በኋላ ስለሚነሱት ስለብዙዎቹ ልጆች በ15ቱ የገነት በሮች በ5ቱ መንግስተ ሰማያት ላይ ሾመሃለሁ አለው። ዳግመኛም ጌታችን አይኖችን አንሳ አለው። አይኖቹንም አንስቶ በገዳሙ ላይ ተመለከተ። ህብሩ የማይታወቅ ደመና ጽንፍ እስከ ጽንፍ ረቦ በበታቹም ነጫጮችና ቀያዮች ወፎች አየ። ቁጥራቸውም እጅግ ብዙዎች ነበሩ። ብዙ አባታችን ተክለ ሃይማኖትም ጌታችንን አቤቱ ይህ የማየው ምንድን ነው አለው። ይህ የምታየው መንፈስ ቅዱስ ነው። በዚህ ገዳም ላይ እንደዚህ ይረባል። ዓለም እስኪያልፍ ከሱ አይርቅም። እሊህም በበታቹ የሚንቀሳቀሱት ወፎች በውስጧ በመንፈስ ቅዱስ ካንተ የሚወለዱ ልጆች ናቸው አለው። አባታችንም ሥጋ ይቀበር ዘንድ ወዴት ታዛለህ አለው። ጌታችንም እስከ 57 ዓመት ከዚህ ይቀበራል። ከ57 ዓመት በኋላ ግን ይህች ዋሻይቱ ትናዳለች። በዚህም ገዳም አደባባይ በስምህ ታላቅ ቤተ ክርስቲያን ልጆች ሰርተው አስከሬንን አፍልሰው በውስጡ ያኖራሉ። ይህ ሕይወቴ መንፈስ ቅዱስም በቁርባንና በጸሎት ጊዜም በላይዋ ይረባል። በውስጧም ደስታና ፍቅር ይሆናል። በሕንጻዋም የጽድቅ መሠረት አደርጋለሁ። ገዳምህን የሚቃረኗትንም አደክማቸዋለሁ። ጠላቶቿንንም አጎሳቁላቸዋለሁ። በውስጧም የሆነው ጠብ፣ ክርክር፣ አመፅ የሚያነሳሱትን አጠፋቸዋለሁ። ቃል ኪዳንህን አምነው ለሚጠጉባትም በውስጧ እገለጥላቸዋለሁ። ጸሎታቸውንም እሰማቸዋለሁ። ከክፉም ሁሉ አድናቸዋለሁ። በላያም ረሃብ፣ የእህል መጣጣት፣ የእንስሳት ሞት አላመጣም። እስከ ዘላለም ረፍትን እሰጣታለሁ። ድሆቿን እህል አጠግባቸዋለሁ። አገልጋዮቿ ካህናትንም ሕይወት አለብሳቸዋለሁ። ጻድቃኖቿም ደስ ይሰኛሉ አለው። ብፁዕ አባታችንም መጠኔ ያይደለውን ይህንን ሁሉ ክብር የሰጠኸኝ አቤቱ ለአንተ ክብር ምስጋና ይገባል። ነገር ግን በቸርነት ብዛት ሰውን በመውደድ ነው እንጂ በበጎ ሥራዬ አይደለም። ዳግመኛም አቤቱ ነፍሴን በምን ትለያታለህ አለው። ጌታም በሥራ ሁሉ እነሆ እኔን ተከተልክ፣ ወዳጄ ተክለ ሃይማኖት ሆይ አሁንም በመንግሥተ ሰማያት መንገስን ከእኔ ጋር እንድትስተካከል በሞቴም ልትመስለኝ ይገባሃል። በጳንጦሱ ሰው በጲላጦስ ዘመን እኔ ሰማዕት ሆኛለሁና፣ ነገር ግን ከጠላቱ እጅ አዳምን አድነው ዘንድ እጆቼን እግሮቼን በመቸንከር በመስቀል እንጨት ላይ ተሰቅዬ ሞትኩ እንጂ እንደ ሰው ሁሉ በሌላ የሞትኩ አይደለሁም። ብፁዕ አባታችንም ጌታዬ ወደ ሰማዕትነት አደባባይ ሄጄ በስም እንድሞት እዘዘኝ አለው። ጌታም መጋደልን እስፈጸም ከሞት በቀር ምንም ምንም አልቀረህም አለው። እነሆ በክፉ ሞት በተቅማጥ በሽታ ትሞታለህ። እሷንም እንደ ስቅለቴና ከአንተ በፊት እንደነበሩ ሰማዕታት ደም እቆጥርልሃለሁ። ነገር ግን ለብቻ አይደለም፣ በዚህ ገዳም በተቅማጥ በሽታ የሚሞቱትን ልጆችህንም ቁጥራቸውን ከሰማዕታት ጋር አደርጋለሁ፣ በመንግሥተ ሰማያትም ለአንተ ሰጣቸዋለሁ አለው። ይህንንም ተናግሮ ሦስት ጊዜ ሳመውና ሰላምታ ሰጥቶት ወደ ሰማይ አረገ። ከዚህ በኋላ አባታችን ተክለ ሃይማኖት ልጆቹን ሁሉ ሰብስቦ የሙሽርነቱ በዓል እነሆ ቀረበ፣ የሰርግ ልብስ በመልበስ ተሸልማችሁ ለመሄድ ተዘጋጁ። ሙሽርነትንም የሰርግ ልብስ እንዳለበሰ እንደ አንድ ሰው ከእግዚአብሔር ክብር እንደራቀው አትሁኑ። በበጎ ሥራ ያልተሸለመ ሰው ወደ ሰማይ ሙሽራ ሰርግ አይገባምና። ጌታ ኢየሱስ ክርስቶስ በዚህ ሌሊት በተቅማጥ በሽታ ትሞታለህ ብሎ ነገረኝ፣ ከእናንተም ከእኔ ጋር የምትሄዱ አላችሁ አላቸው። ለየራሳቸውን ስማቸውን ጠርቶ ነገራቸው፣ ቀኑንም አስረዳቸው። ጌታችንም የሰጠውን ቃል ኪዳን ሁሉ ነገራቸው። ደቀ መዛሙርቱም ሰምተው ደስ ብሏቸው አደነቁ፣ ከእሱም ስለ መለየታቸው ያዘኑ አሉ። በዚህችም ቀን የተቅማጥ በሽታ ገባባቸው። ስማቸውንም የጠራቸው መነኮሳት በሕመሙ ተያዙ። ብፁዕ አባታችንም በግልጽ ሲመለከት ከበሽታዎች ሰራዊት አንዲቷ መታ ነደፈችው። የጌታዬ ፈቃድ ሆነ እንጂ እኔን ለመንደፍ አንቺ የደፈርሽ አይደለሽም፣ ስላላስፈቀድሽኝ ግን አንቺም ፈጣሪ አጥፋሽ አላት። የበሽታዎች ሰራዊት እጅግ ፈሩ። አባታችን በፈቃዳችን ወደ አንተ የመጣን አይደለም፣ አምላክ ላከን እንጂ፣ ነገር ግን ጊዜያችን ሳይደርስ እንዳታጠፋን እንለምንሃለን አሉት። ብፁዕ አባታችንም በእኔ የተናገረውን ይፈጽም ዘንድ ጌታዬ እንደላካችሁ አውቃለሁ፣
ነገር ግን እናንተን ከእናንተም በኋላ የሚነሱትን የኋለኞቻችሁንም አወግዛችኋለሁ። ልጆቼን ልትገሉ ወደዚህ ገዳም ጌታ የበላካችሁ ጊዜ ጻድቁን እንጂ ኃጥኡን አትግደሉ፣ እንጨቱንም ያለ ፍሬ አትቁረጡ፣ ብልሁን እንጂ ደንቆሮን አትንጉ። ይኸውም የግዝት ሥርዓት እስከ ዘላለም ሕግ ይሆናችሁ አላቸው። ሁሉም እሺ እንዳልከን ይሁንብን አሉት። በዚህም ሕመም በተያዘ ጊዜ ልጆቹ ሁሉ ሴቶቹም ወንዶቹም ተሰብስበው ብዙ አለቀሱለት። አባታችንም ልጆቼ አታልቅሱ፣ ነገር ግን የሽማግሌውን አባታችሁን ቃል ስሙ። ከሁሉ አስቀድሞ እምነታችሁ በእግዚአብሔር ላይ ይሁን። በዚህ ሰንሰለት ማሰሪያ እንዳትያዙ፣ እንደ ዓለም ሰዎች ስለ ልብስና ስለ ምግብ ሐሳብ አታብዙ። በየጊዜውም ሁሉ መጸለይን አታቋርጡ፣ በቤተ ክርስቲያንም ሌሊትና ቀን አገልግሉ። እግዚአብሔር በሚወደው ገንዘብ የሥጋ ንጽሕናና ጾምን ውደዱ። ውዳሴ ከንቱን የሚቀረውን የዚህ ዓለም ክብር አትውደዱት። እናንተስ የቀደሙትን አባቶች በመከራና በድካም ብዛት ከዓለም የወጡትን በመጋደላቸውም ክፉን ሐሳብ ድል የነሱትን ምሰሏቸው። ፍለጋቸውን ካልተከተላችሁ ልጆቻቸው አትባሉምና፣ በመከራቸውም ካልመሰላችኋቸው በደስታቸው አትመስሏቸውምና፣ በድካማቸውም ካልተባበራችኋቸው ወደ ቤታቸው አትገቡም። አባቶቻችንም ያልኳችሁ እነዚህ ናቸው፤ አባ አንጦንስ፣ አባ መቃርስ፣ አባ ጳኩሚስ፣ አባ ዮሐንስ፣ አባ ሲኖዳ፣ አባ ብኑንዳ፣ አባ ብስንዳ፣ አባ በኪሞስ፣ አባ አርሳኒ፣ አባ አሞኒ፣ አባ ብሶይ፣ አባ ያሳይ፣ አባ ጳውሊ፣ አባ ፋውሊ ናቸው አላቸው። የቅዱሳንም ሁሉ ስም ጠራና፣ እነሱም መስላችሁ ኃጢአተኛ አባታችሁን እኔን ደግሞ ምሰሉ። ስለ ትምህርትም በመብል በመጠጥ ልባችሁ እንዳይከብድ ሥጋ ከመብላትና ጠጅ ከመጠጣት ተጠበቁ። ለመመካትም በዓለማዊ ልብስ አታጊጡ፣ የመላእክት አስኬማ ከዓለማዊ ሥራ ጋር አይስማማምና። ዓለምን በዓለምም ያለውን ሁሉ አትውደዱ፣ ዓለሙም ፈቃዱም ኃላፊ ነውና። እግዚአብሔር ፈቃድ የሚያደርግ ግን ለዘላለም ይኖራል። ልጆቼ ሆይ ትሩፋትን ሁሉ በችኮላ ሰርታችሁ በጎ ሕይወትን ሃይማኖታችሁን አስከትሏት። ለነፍሳችሁ እንጂ ለሆዳችሁ አትገዙ። ሁላችሁም ወንድማማቾች ሁኑ፣ እርስ በርሳችሁም ተፋቀሩ። ከመንፈስ ቅዱስ የሚገኝ ፍቅር ኃጢአትን ያጠፋልና የነፍስንም የሥጋንም ርኩሰት ያነጻልና። ይህንንም ብትጠብቁ በእውነት ልጆቼ ናችሁ፣ ሕይወትንም ፍሬ የምታፈሩ ትሆናላችሁ፣ ወደ እግዚአብሔርም ፊት በክብር ትደርሳላችሁ። ኤልሳም ስለ እኔ አባት ይሆናችሁ፣ እስክልክባችሁም ድረስ ከእኔ በኋላ ይቁምላችሁ፣ ነገር ግን በሹመቱ አይቆይበትም። ልጆቼ ሆይ ሰላም ለእናንተ ይሁን። እንግዲህ ወዲህ ግን ተሰናበትኳችሁ። የእግዚአብሔር ፍቅሩ የክብሩን ባለሟልነት የረዳትነትም ሀብት ዘወትር ከእኔና ከሁላችሁም ጋር ይሁን፣ ለዘላለሙ በእውነት ይኑር። ይህንንም ከተናገረ በኋላ በዕብራውያን በአብ ወር 17 በሮማውያን 16 በግብፃውያን በናሴ 24 ቀን በሆነ ጊዜ በዚህ ሌሊት ሕመሙ ጸናበትና ሊሞት ደረሰ። ከበውትም ያሉ ልጆቹ አለቀሱ፣ ዋሻውንም ብርሃን ከበበው። በዚያውም ስፍራ ነፍስና ሥጋን ደስ የሚያሰኝ ልብ የሚመስት በጎ ሽታ መላ። ድንጋጤ እስኪይዛቸው ድረስ አንዲቱን መነኩሲት በችኮላ አባታችን ሆይ የበደልንህን ይቅር በለን አለች። አባታችንም በማወቅ ወይም ባለማወቅ የሠራችሁትን ዕዳ በደላችሁን እግዚአብሔር ይቅር ይበላችሁ። ዳግመኛም አባታችን በቃል የታሰሩ እንዳሉ ፍታ አለችው። አባታችንም በማወቅ ወይም ባለማወቅ የሠራችሁትን ዕዳ በደላችሁን እግዚአብሔር ይቅር ይበላችሁ። ዳግመኛም አባታችን በቃል የታሰሩ እንዳሉ ፍታ አለችው። ብዙ አባታችንም ከሰው እስከ እንስሳ ድረስ የታሰሩ የዱር አራዊትም ሁሉ የተፈቱ ይሁኑ። ብፁዕ አባ ተክለ ሃይማኖት ዘኢለ ገዳማት እምኀበ እግዚኦ ይንሳእ እሴ Yeah.
ነው።